يهزب توكايوش مكربيت حايس من تنيا مدبنيا غبايونا كناونوال بتوكايوشو لمينا سوت إياكيوش ملاش لمستد يفيدريت أكلاي منيستر عبي يحمد بمكربيتو تكينتوال مكربيتو لكتا يبجت همت يتمدبون بجت توياتو مازدك عندوسيون بهزبو ينسى اللو يتبالو يأكونوميت إياكيوش بسفيو تنستوال بمنغست بكل يأكونوميت غتي يتمزق بندونا بيكالسم بتقبار هزبو عسچگاري نوروهوني تاوست مگنيتو انديتي تارك علي ميلو كتنسوت إياكيوش يتكسال لتنسوت إياكيوش ملاشنا مابرا ريساتو تقلائي منيستر عبي يحمد حقراوينا علماك فايهوني تاوش اندنياو حقر بك الإكونومي ما شاشايا بتموالا ملكون داي ساكا انكفات مونون تناغروال يتكبر مكر بيت عندما يأكل يمجمع رياو هاجر بكل ماشاة شيا اكت عند وان نجيب يزويت النساو عندنا ياو يقلون زرف مانة كاكاثنا ملو بملو يازنون اكت الساكتن يمن الناس بهم سلام لمات لمامتات ينبر نبت هاجرائنا لما كفايونيتا فكأج بالمهونات شو ሁለተኛውን ሀገር በቀል ማሻሻያ እቅድ አዘጋጅተናል። ይህ ሁለተኛው ሀገር በቀል ማሻሻያ እቅድ ዋና ዋና ግቦቹ አንደኛ ቀደም ሲነሳ እንደነበረው የኢኮኖሚ ስብራቶችን መጠገን ስብራቶች አሉ። የወረስናቸው ስብራቶች አሉ። ኢንፍሌሽን የወረስነው ስብራት ነው። እዳ የወረስነው ስብራት ነው። የበጀት ዴፊሲት የወረስነው ስብራት ነው። ፖለቲካ ሰላም የወረስነው ስብራት ነው። እነዚህን ስለወረስናቸው እኛ አልፈጠርናቸውም እና አይመለከቱንም ማለት ስለማንችል እንደ ሐላፊነት እንደሚሰማው መንግስትና ዜጋ አቅም በፈቀደ መጠን እነዚህን ያረቀን ያስተካከን ለሚቀጥለው ትውልድ የተሻለ ሀገር ማሸጋገር አለብን የሚል አንድ ዋንኛ ግብ ይዛል። ሁለተኛው እድገት ማስቀጠል አሁን ያለንበትን እድገት ማስቀጠል አይኤምኤፍን የመሳሰሉ ዓለም አቀፍ ተቋማት በሚያወጡት የኢኮኖሚ ደረጃ ኢትዮጵያ የተሻለ እድገት ማስመዝገብ መቻሏን መመስከሩ ኢኮኖሚው እየተለወጠ ስለመሆኑ ማሳያ እንደሆነ ጠቅላይ ሚኒስትሩ ገልጸዋል። አይኤምኤፍ የተባለው በብዙዎች ተቀባይነት ያለው ዓለም አቀፍ የፋይናንስ ተቋም የዓለምን እድገት አምና ዘንድሮና በሚቀጥለው ዓመት ትንበያ አካሂዷል። ከሳራ በታች ያሉ ሀገራትን ደሞ ስተነቢ ባለፈው አመት 3.8 በዚህ አመት 3.6 በሚቀጥለው 4.2% እድገት ያረጋግጣሉ ብሏል። በዚህ ማቀፍ ውስጥ ነው የኢትዮጵያ ኢኮኖሚ አደገ ወደቀ ተነሳ ተቀመጠ የሚባል ነገር መታየት ያለበት። እኛ ከዓለም የተለየን ሳንሆን በዓለም ውስጥ ነው የኛን እድገት መገምገም ያለበት። የኢትዮጵያ መንግስት ሳይሆን ራሱ IMF ቀደም ሲል ያቀረቡትን ዳታ እና ትንበያ የሰጠው IMF የኢትዮጵያን እድገት በሚመለከት የባለፈው አመት 6.4% እድገት እንዳለ የዚህ አመት ቢያንስ 6.1% እድገት እንደሚኖር በሚቀጥለው አመት ከፍ ብሎ 6.4% እንደሚያድግ ተንብዩዋል። በሰብሳራም በኢትዮጵያ ልክ እድገት ያረጋግጣል ተብሎ የተነበየ ሀገር የለም። በዓለምም ፈጣን እድገት ያመጡ ካሉ ጥቂት ሀገራት አንዷ ኢትዮጵያ ነች። ብንፈልግም ባንፈልግም እነቱ ይሄ ነው። በቀጣዩ በጀት አመት 7.5% እድገት ይጠበቃል ያሉት ጠቅላይ ሚኒስትሩ በተጠናቀቀው አመት የኢንዱስትሪው ሴክተር እድገት ማሳየቱን ጠቁመዋል። የአገልግሎት ዘርፉ አሁንም ቢሆን ለጂዲፒ ያለው አስተዋጽኦ ከፍተኛ እንደሆነ ተነስተዋል። በዚህ አመት ቢያንስ 7.5% እድገት ይመጣል ብለን ተጠብቃለን። የሚጠቃለለው መስከረም ስለሆነ ከወዲሁ ማስቀመጥ አይቻልም። ይህን እድገት የሚያረጋግጡ ዋና ዋና ዘርፎች ለምሳሌ የግብርና ዘርፍ ብንወስድ በኢትዮጵያ ኢኮኖሚ ውስጥ 33% ድርሻ አለ። ግብርና በኢትዮጵያ ኢኮኖሚ ውስጥ 1/3ኛውን ድርሻ ይይዛል። ይህ ሴክተር በዘንድሮ አመት 6.3% እድገት ሊያመጣ እንደሚችል ይጠበቃል። ሁለተኛው ዘርፍ ኢንዱስትሪ ነው። ኢንዱስትሪ በኢኮኖሚያችን ውስጥ 28% ድርሻ አለ። ከአጠቃላይ ጂዲፒያችን 28% ድርሻ ይዛል።
ይህ ሴክተር በዚህ አመት 8.2% እድገት እንደሚያመጣ ይጠበቃል። ሶስተኛው ዘርፍ አገልግሎት ነው። አገልግሎት 39% የጂዲፒያችን የኢኮኖሚያችንን ሼር ይወስዳል። ቀደም የተነሱትን ከቱሪዝም ጋር የሚሰሩ ስራዎች ለማየት አንዱ የኢትዮጵያ ዋነኛውና ቀዳሚው የኢኮኖሚ ሴክተር ሰርቪስ ነው፣ አገልግሎት ነው። እዚያ ውስጥ ቱሪዝም የማይናቅ ሚና አለው። በኢትዮጵያ አየር መንገድ፣ በፋይናንሻል ሴክተር፣ በቱሪዝም አጠቃላይ በመጣው እድገት በዚህ አመት 7.5% እድገት ይጠበቃል። የብድር አቅርቦትን አነስተኛ ገቢ ላላቸው ሰዎች ለማዳረስ የሚያስችል የዲጂታል ገንዘብ ዝውውር በመስፋፋቱ 3 ሚሊዮን ዜጎች ተጠቃሚ እንደሆኑ ጠቅላይ ሚኒስትሩ ገልጸዋል። የዲጂታል ባንኪንግ ጀምረናል። ዲጂታል ባንኪንግ ሲባል በፋይናንሻል ኢንክሉዥን ብድርን ለሁሉም ሰዎች ማቅረብን በሚመለከት የኢትዮጵያ ባንኮች በሙሉ ተደምረው ባለፈው እንዳነሳሁት ላለፉት 50 67 አመታት የነበሩ ባንኮች ተደምረው ለአንድ ሚሊዮን ሰው አላበደሩም። ኢትዮጵያ ውስጥ ለግማሽ ሚሊዮን ሰው ወይም ከዛ ያነሰ ሰው አበደሩት። ዲጂታል ባንኪንግ ከጀመርን በኋላ በሞባይል ባንኪንግ ዛሬ 2 አመት ባልሞላ ጊዜ ውስጥ ከ3 ሚሊዮን ሰው በላይ ትናንሽ ገንዘብ መበደር ችሏል። ሴቭም ያደርጋል፣ ብድርም ይበደራል። ዛሬ 34 ሚሊዮን ሰው ነው አክሰስ የሚያደርገው ሞባይል ባንኪንግ ኢትዮጵያ ውስጥ። ይሄን ነገር እያሰፋን ብንሄድና ትናንሽ ብር ለብዙ ዜጎች ብናደርስ ስራ እድል ላላችሁት ለመፍጠር ለመስራት በእጅጉ የሚያግዝ ይሆናል። የሀገሪቱ ኢኮኖሚ ይበልጥ እያደገ እንዲሄድ የሚያስችሉ ምርትን ማሳደግ፣ የውጭ ምንዛሬ ግኝትን ከፍ ማድረግና የዕዳ ጫናን መቀነስ በትኩረት ይሰራበታል ተብሏል።